بزو دم مفسس كوانا بوالا بكفو منفستي عزونا عفرتي النبرو عرمانيو نقوس بزمروتو تقلو يمياسا فرون موت يموتار يتكدسة جون ايمانوت بازابوش لملوت أباتوشن بملايات تعلاك قفنا مكران يادرسال سمايت النتو بيد جيونال يأباتوش دم كسعي متلك كدمو يفسال أبيات كريستياناتو اند دم راين الدالو منغستي كسمايو منغستغار عجانات بلو يتابيال سلام يتوددادشونا يتكبرادشو بملاو عالم يمتقنيو ود إتوبياوياننا إرتراويان بيالا تشوبات يمدر دارتشا اندامن قوياتشون انجدي بزاريو مراقبر كادم بلن انداس سماناتشو غازيطانيا ابتام غياليو لازبو استلالف بميل كادام اباتوش تلاك اللينيالون اججيقاس دنگات ملكت بزي مراقبر عبرن يمنا يونال تاريا يه أستقوي يباتوش ملكت لليلو تشم وغنو تشاتشن اندي دارس يهنن فيديو لايك الناشير بمارك يتو بيهوي كدي تشاتشنن انووطا سكامرا عقبرو فتزامي ملكام كويتا غازيت انيا ابتامو اياليو كاباتوش تلاكلتن ملكت اندي سيل مان ببي جمرال لطيه يراسة مكابر يتماسة ادمي يتجانن دكام موانوكسي بسماني زتن عمتا ميرت بورا تاساس بيلة عرب بزمن لوكاس يأيوت رأي بسطنارات عمتا ميرت بزمن ماتيوس بسوف اسفرو اللو لاباتو تشيم نقرات شو اللو كاكزابير زنديونو نقوساويو سرعات كتتعلى بوالا بستدابو بكون زمارو بالج سروت كتما عمانو تويتم تاتا بكن فرو يمشان اقل نقوسنا يميل قول ماسا بكو كب قطاري مطال عينو بملعاك تزند زتين وردو مطاربا كنفو سامانيا كوماتو بملعاك تزند سمنتشي يميون بريالي تبالو ديابلوس بابي يصوم يانك سوال ملكتوم وفتونا اللج يوانس برايو يكزابيرم قطا برسو سلم يفزم ولنو تشون سبات مكسفتو تيازو سبات ملعاك تايون دالو كتروم سباتنو سلماموت تلماكوس يجبوتال أسماتنيوش تنقويوش مرغمتنيوش متاعتنيوش بالزاروش يمكروتال تاتر بمتال مارت بمدلك ارغماني اوردال يازازيل يساتنايل يبيل زيبول يبابيل ملك تنيا يونال بطلاة چاي تاورة مكليتو سدب نققروم تارا عصابو منعنيا عصات ملياو توانالج براسم لاي عفرات دفال نكافيتان يلبسال منغستوم يمنافك يونال بفريوجنا لفسفسوج يكببال قزاتو بتعمرات اندتمولا يسبكال بعفاوي النات لكاونتون اللو ياسطال وريو يكفتا زمن بيونم يميوس دوغن ودتلقونو يقاواكيوجن يركسال نقراواكيوجن يواردال بتانا ناشوش قوانقوا مرن بوت عندبت ونتنيا نبياتوجن ياتلالال تبابن اللو انمرمرنجي انديوان نمن تمرت ترستو يميوكس يميقسط شماقلي يتفال منغستي كسمايو منغستغار عجانات بلو يتابيال قبزن نتو تايتو يتاوكم عمتسنيا منفسو فردن يقودلال بسعدك نفسات اقراموك يقبال بزيام يزمن مفرس ياندنت مفرس يهشت مرقف يتكدسو مركز يكستال كامت انيوش كون بريوش لراسات شو بيتشا كميوش اوغار يمدبال براسو كفواساب تطرفو بكيسي لسانو ازبن بهزب عمانوتن با عمانوت ياسنسال عبونو نزلفال تابوتون كماهات انتو ياناتبال ميلاون يستقوغولال بيتا مكدسون يدفرال زومون يجنقفال مكفافلن ببيتا كريستيان يدرقال تلالاكوشون يواردال تانا ناشوچون ينقال ጽካኔ ተጠናወታቸውን ብርኩናቸውን ለወጡትን እየመረጠ ይሾማል ኃጢያተኞችና የእግዚአብሔር ክብር የጎደላቸው በብዛት ይከተሉታል ነብዩ ኢሳይያስ መንፈሴ
በእነዚህ ሰዎች ላይ አያድርም የደምና የስጋ ሰዎች ናቸውና እንዳለው በጌታ ስም የሚነግዱ በቤተ መቅደሱ የሚቆምሩ ይሆናሉ መታት ድግምት አስማት ምግባረ ቢስነት አመንዝራነት መገለጫቸው ነው ከተቀደሰው የሰው ልጆች ይልቅ ወራትን ማከማቸት ለነሱ ትልቁን ስፍራ ይይዛል ጉቦና ዘረፋ በይፋ እንደተፈቀዱ ይቆጠራል ሞትና ስደት ይረክሳሉ በከፉ ማተም ህዝቡንም ለማተም ያስጨንቃል እርኩስ መንፈስ ከናኬቱ ይበረታል የሰዶምና የገሞራ ግብር ይገለጣል ይታይበታል በነገሰ በሶስተኛው ዓመት በሁለተኛው ወር አረመናውያንን አስከትሎ በሰሜኑ ይዘምታል ህዝበ ክርስቲያኑን በተወናበደ ምክንያት ከሁለት መድቦ ያጋድላል በደም ባህር ይደፍቃል ታቦተ ጽዮንን ባለበት ምድር የሚፈጸመው ልቂት የዘመኑ መከራ ስለመዳረሱ ምልክት ነው መቤታችን ቅድስት ድንግል ማርያምን የሚጠላ ክብሯን የሚነቅፍ መስቀል በሚመስል ምልክት የሚጠራ መጽሐፍ ጽፎ ብዙዎችን ያስታል የቤተ ክርስቲያንም የመከራ ዘመን ይበረታል ከዚያ ቀደም ሰይጣን ያስነሳቸው አካይስቶች ጥፋት አሰቃቂውም ይሆናል አንድም የነገድ አባሪዎቹ ወይቤሎ አንተ ንዘተመጽ ይሉታል አንድም በደም ከወረዘው ሰይፍ የተነሳ የምድር አምላክ አድርገው ይቀበሉታል ሁሉም ግን በተዋረደው መንገድ በተናቀው ጎዳና ይመላለሳሉ ሰዎች ተዘግዝቀው ሲሰቀሉ በድንጋይ ተወግረው ሲሞቱ ፍላቱ ወደ ላይ በሚዘል እሳት ከነህይወታቸው ሲከተቱ በፍካሬ ኢየሱስ የተገለጸው የመከራ ጊዜ ለመዳረሱ ملكت يوناتشو نبيو اسكيل يسرايل وغنوتشو وي اناتاتشو كبايدانگار سيسنج اندالو كعرب الناسدوم تاوداجتو بنقس بامستنيو عمت بامستنيو ور يتكدسجو نايمانوت بازابوش لملووت اباتوشن بملياهت تالاك جفنا مكران يادرسال تالاكون مكدس لمافرس يكدوسان سفراوشن بعدما لمعرك بيتا كريستيانن لمعركس النسال ህዝቡን ገሎ ከመድር በታች ለመቅበር እንደ ሲኦልም በሕይወት ሳሉ ለመዋጥ ይበረታል በበጎች ቤት ለተኩላዎች ይሟገታል ለሴቶችም ለሕፃናትም ርኅራኄ የለውም ከራኤልም ባ የሚበዙ ዋይታዎች በራማ ይሰማሉ ከዳዊት ከሰለሞን ወገን የሆኑትን ያሳድዳል ስለ መስቀሉ ታላቅ ክብር ይደርሳል ማተብንም በመበጠስ ሰዎችን ያስጨንቃል የመነፈቁትን ባመኑት ላይ ያልዳኑትን በዳኑት ላይ ያስነሳል በጌታ በኢየሱስ ደም የጸኑትን ብሉይ ኪዳንንና አዲስ ኪዳንን እስከሚያፋልስ አያንቀላፋም አባቶችና ምዕመናን ይታረዳሉ የእግዚአብሔር ቤት ጥቁር ይለብሳል ክርስቲያኑም ጥቁር ለብሰው እግዚኦ ይላሉ አስጨናቂነቱ አንዴ እየተገታ እንደገና ይመጣል ዳግም ለመከፋፈል በተነሳ ጊዜ በርኩስ መንፈስ ኃይል ተባብሮ እንደገና ሲመጣ ሰባት እጅ እንደሚከፋ አጋንንት ነው በሁለተኛው መከራ ቤተ ክርስቲያን ብቻ ሳትሆን ቅጽረ ግቢውም አካባቢዎችም ሁሉ ጥቁር ይለብሳሉ አዛውንቱ ሴቱ ወንዱ ወጣቱም አፍ ያልፈ ህፃናትም ጥቁር ይለብሳሉ የኛው መከራ ከዚያኛው መከራ እጅጉን ይከፋል ለሰማይትነት የሚሽቀዳደሙ ይበዛሉ ሰማይትነቱ በየደጁ ይሆናል የአባቶች ደም ከፀሐይ መጥለቅ ቀድሞ ይፈሳል ማሳደዱ በሌሊት በጨለማም ይሆናል አብያተ ክርስቲያናቱ እንደ ደመራ ይነዳሉ አብያተ ጣዖታት ይስፋፋሉ ክርስቲያኖች የዋልዮች ታስረው በታጎሩበት እስር ቤት በጸሎትና ምህላ ይተጋሉ አይል ወዴት ነው ካሊነት ወዴት ነው እያሉ ይጮዋሉ ያነባሉ እግዚአብሔር ይበቀላል እሱ የተገፉትን ደም ይበቀላል አይለኛ በብርታቱ ብዛት አያመልጥም ንጉስ በሰራዊቱ ብዛት አይድንም ፈረስም ሀብት ንብረትም ከንቱ ነው አያድንም መርከቦችም አይሸሽጉህም አንተም እንደ ክፋት መጠን ትከፈላለ እያሉ ይዘምራሉ አረመኔው ንጉስና ተከታዮቹ ገሚሱን ሰቀልናቸው ገሚሱን ገደልናቸው ገሚሱንም ወይን ቤት ላክናቸው ገሚሱንም ለእንግልት ለመከ ራ ዳረግናቸው ብለው ባሰቡለት የጥፋቱ ቀን የሚያልፍበት ወቅት ይመጣል ቅዱስ እንጦስ አባሪው አጥናቴዎስ በጻፈው ገድል ውስጥ የተወደደ
ያላችሁ ልጆች ሆይ ካጋንንትና ፈተናቸው አንፍራ የእግዚአብሔር ትእዛዝ ካልሆነ በቀር ማንንም ምንም ማረግ አይቻለውምና ፈጽሞም አያስፈሩም እንዳለው ይሆናል መንፈስ ቅዱስ የሚያተጋቸው አባቶች በፈተና ይበረታሉ እንደ አለት ይሆናሉ አባሪያት የመሰረቷት ቤተክርስቲያን እስከ ዓለም ፍጻሜ ትጸናለች ከማበሩ የተቃረኑት ቅዱስ ኤጲፋኒዮስ መልእክ በተባለው መጽሐፉ ስለነዚህ ነገር አባቶች በእውነት በቀጥተኛ ፍርድ አወግዟቸው ለዩአቸው እንዳለው ያደርጋሉ ለከፋት ስራው የተባበሩ የምእመናን ደም እንዲፈስ ያደረጉ እነዚያ አባቶች ወየውላቸው ለንስሐ የታደሉት አንዳቸው ብቻ ናቸውና ውድ የቻናላችን ቤተሰቦች ይህ ቪዲዮ ለሌሎችም እህትና ወንድሞቻችን እንዲዳረስ ይህንን ቪዲዮ ላይክ እና ሼር ማድረጋችሁን እንዳይረሱ ዳዊት በመዝሙሩ ስለ ድሆች መከራ ስለ ችግረኞችና ስለ ታሰሩት ጩኸት እግዚአብሔር አሁን አስነሳለው መድኃኒትም አደርጋለው በላዩም እገለጣለው እንዳለው የዘላለም ደግ ሊቀ ካህን የሆነው ከረኞቹ ፊት ይቀድማል በጎ መዳንን ይሰጣቸዋል እነሱም ለፍላጻው በደስታ ይሽቀዳደማሉ በየመንበሩ ያሉ የክርስቲያን አገራት በጸሎት በመህላ እግዚኦታ ያደርሳሉ ብዙ ደም መፍሰስ ከሆነ በኋላ በክፉ መንፈስ የተያዘውና አፍረት ያልነበረው አረመኔው ንጉስ በዘመዶቹ ተገሎ የሚያሳፍረውን ሞት ይሞታል ኃይለኛው ንፋስም የባህር አጋንንት ይለብሳል መናኛ አባቶች የስሉስ ቅዱስ ድምጽን ይሰማሉ የሰማይ ደጆች ይከፈታሉ ቅዱሳን መላእክት ያዘነውን ያጽናናሉ የደከመውን ያበረታሉ የወደቁ ልቦችንም ያነሳሉ ለመላእክትም ምስጋና ለሰው ልጅ እህልን ለአራዊት ስጋን ለእንስሳትም ሳርን ለአዋፋትም እህሎችን ፍራፍሬዎችን ቅጠሎችን የሚመገቡ መላእክት ይበረታሉ የመከራው ዘመን ለማለፉ ብርሃኗ ደማቅ ሙቀቷ ለስላሳ ፀሐይ ስትወጣ ምልክት ይሆናል የፍርድ ቀን እስከሚመጣም ቤተ ክርስቲያን የከፋ ፈተና አይገጥማትም በተቀደሰው የቃል ኪዳን ታቦት ፊት አንዳች ማረግ የሚቻለው አይኖርም መጎናጸፊያው ወደ ክብሩ ይመለሳል ናዝራዊው ይሰበሰባል እኩያን አዛብም ወደ እግዚአብሔር ሸሽተው እዘብ ይሆናሉ ምድሪቱም በምስጋና በዝማሬ ትከድናለች አስጨናቂው ጊዜ ተመልሶ አይመጣም ዳግመኛም በሰላም አምላክ በኢየሱስ ክርስቶስ በኩል ከእግዚአብሔር የተሰጠኝን ሰላም ሰጠዋቸው እንዳለው ይሆናል ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ በላካት በመጀመሪያዊቱ መልእክት ሞት ወይ ችንካር ወዴት አለ ሲኦል ወይ ማሸነፍስ ወዴት ነው አለ እንዳለው ሰይጣን አፍሮ ይሸሻል ነቢዩ ኤርሚያስ እነሆ ዘመን ይመጣል ያለው ይሆናል እናት ቤተ ክርስቲያን ከመነሻ እስከ ፍጻሜ የደረሰውን ጥፋት ሁሉ በስንክሳር መስግባ ታሰፍረዋለች በእዝብም በአዛብም የተመሰገነ እንደ ደጉ ሳምራዊ አዛኝ ይቅርባ ያለቃ ይነግሳል ቅን ጻድቅና ነገር ታጋሽ ነው እሸቱም ይተርፋል ፍቅር የልጆቹ የልጅ ልጆቹ መግባቢያ ቋንቋ ይሆናል የኔ ቅርቶ የኛ ይመጣል ወሰን የለሽ ሰላም በአገሪቱ ይሰፍናል አገሪቱም ትበረታለች ያለፈ አፍረቷም ለክብሯ ይሆናል የተሸገሩ ሰዎች የሚሰደዱባት ለተበደሉትም ጠበቃ ትሆናለች እግዚአብሔርም እንደገለጠልኝ መጠን ይህንን መልእክት ጻፍኩ ይህንንም ለሕዝቡ ታደርሱ ዘንድ መልእክቴን ሰደርኩ እግዚአብሔር በጎውንና መልካሙን ቀን ያመጣ ዘንድ እለምናለው በማለት እኔ ቅዱስ አባት መልእክታቸውን ያበቃሉ እንግዲህ ውድ ኢትዮጵያውያን ይህንን መልእክት ለሌሎችም ማዳረስ ግዴታችን ነውና ይህንን መልእክት ለሌሎችም እህትና ወንድሞቻችን በማዳረስ ኢትዮጵያዊ ግዴታችንን እንወጣ ውድ የንፋሎት ሚዲያ ቤተሰቦች መርሃ ግብራችንን በዚሁ እናበቃለን ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም በዚህ ቻናል የሚለቀቁ ቪዲዮዎችን ለሌሎችም ለማዳረስ ቪዲዮዎችን ላይክ እና ሼር ማድረግ አይርሱ ሁሌም እንደምንላችሁ ሰው መሆን ዘራችን ፍቅር ሃይማኖታችን ይሁን አግራችንን እግዚአብሔር ይባርክ መርሃ ግብራችንን አበቃን መልካም ጊዜ